ተወዳጁ ጣቢያ በስራት ኤፍኤም 101.1 ላይ የናንተው ንቁ ሬዲዮ ፕሮግራም የኔ ታሪክ ሰዓት ላይ ትገኛላችሁ። ዛሬ በኔ ታሪክ ዝግጅታችን ያንዲት ባለ ታሪካችንን የህይወት ገጠመኝ ታደምጣላችሁ። ወላጆች ወይም አሳዳጊዎች እድሜያቸው ከ13 ዓመት በታች ሆኖ ልጆቻችሁን በእናንተው ገዛ ብቻ እንዲያደምጡ አድርጉልን። በስራ ቦታ በመዝናኛና ቤት ከምትወዷቸው ቤተሰቦቻችሁ ጋር በግራም በጋራ ሆናችሁ የምታደምጡን ሁሉ መልካም ቆይታን እመኝላችኋለሁ። ለተሳትፎ እንዲሆናችሁ በስቱዲዮ ስልካችን 011557 1268 ወይም ደግሞ በተንቀሳቃሽ ስልክ 0911475873 ላይ ላጭር መልእክቶቻችሁ ብቻ ደግሞ 0968055243 መጠቀም ይቻላል። እኔም ከዚህ ማየት ይችላል። እስኪ ቀጣውን ዝግጅት አድምጠን ተመልሰን ከኔ ጋር እንገናኛለን። መልካም ቆይታ። የኔ ታሪክ ከኔ አሚን ታሪክ እናታችን ስታሳድገን ማለት ነው። በጣም ጥቅ የሆነ ማለት ያው ከፍቋም ተነስተን ሁሉ ነገራችን ሳለ ምትሸፍንልን ማለት ነው። እና እሷ ከበራርጋ ነው ያሳደገችን። ምን ፈልገው ነገር በጣም በቀላሉ ነበር የምናገኘው። ያው እሱ ምንም ሊሆን ይችላል ነገር ይችላል ግን ምን ነገር ጎሎብን አላደግም። ምን ፈልገው ነገር በቀላሉ ያገኘን አደግ ነው። የሆነ ነገር ስንሳነ ምትሸፍንልን ማለት እንዲህ በስሚ ደረጃ እና እሷ ፊት ኔጌቲቭ ነገር ማውራት አትችልም። ለምሳሌ አሁን ራሱ አንዳንዴ እንትና እና እየጨነቀኝ የስነ ልቦና ባለሙያ ምናምን ጋር ልሂድ ይሄ ናፋል እንዲህ ቀንድ ስላ ጥሩ ስሜት አይሰማትም እንዴት ሊሆን ይችላል ምናምን አይነት ነገር ማለት ነው። እና ይህ ነገር አልነግራት እሷ ላይ የሚያሳጨው ነገር አለ። ከዛ ጋር በተያያዘ እንደዚህ አይነት ነገሮች ኔጌቲቭ ነገር ሰው አትቀበልም። ጥሩ ነገር ፖዚቲቭ የሆነ ነገር ስታወራት እንጂ ኔጌቲቭ ነገር ለማዳመጥም ወይ ትታት ትሄዳለች ምናምን። እኔ በትክክል መሆን የምፈልገው ለእድሜ ትንሽ ዘጠኛ 17 16 ምናምን እያለሁኝ ማለት ውስጤ ፍላጎቴ አክተር መሆን በቃ ማለት ታዋቂ አርቲስት መሆን እንደምፈልግ ያንን ነገሮችን በቃ ማሳካት እንዳለብኝ ምናምን አስቤ ነበረው። ና ለዛም ነው የቲያትር ኮርስ የወሰድኩት ማለት ነው። አቢሲኒያ ወስጃለሁ ቲያትር ኮርስ ማለት አሁን እንደዚህ ያልኩ ነገር ለማሳካት ብሞክር ብጥር ይሳካልኝ ነበር። ምናልባት ይሳካልኝ ሊሆን ይችላል። አሁን ባሰብኩት ደረጃ ላይ ነኝ ብዬ አላስ ኮሌጅ አካውንቲንግ ጀምሬ ነበረ እና ከአስረኛ ክፍል ወደ ኮሌጅ የገባሁትኝ እና ከዛ በኋላ እዛ ውስጥ ብዙ ነገሮች መሞካከር ነበር። ከኩያ ጓደኞች ጋር ሺሻ ቤት መሄድ በጣም እንደዚህ ማጨስ ምናምን አይነት ነገሮች ነበሩ። 4 ኪሎ ነበር የምማረው ፒያሳ ነበር ውሏችን። ግን ያንን ሳድርግ ለጊዜው ደስ የሚል ስሜት በቃ እኔ ወጣት ነኝ ልጅ ነኝ ምናምን የሚል ስሜት ይህ ነገር አድርጌው ዋልፍን ችግር የለም አይነት ነገር ማንም ሰው አቅም ቤተሰብ አቅም ምናምን አያስብም ጭራሽ እዚህ እና ይገባ ማለት በጣም ያኔ ተማሪ ገና ስሚያት ምናምን ተማሪ ነበረ ማለት በጣም ደስ ይለኝ ነበር ምናምን እና ሁሉም ተማሪዎች ሲጠመፍናል በጣም ይወድስ ነበር ነው ደስ የሚል አስተማሪ ነበር በሰዓቱ እና በጣም ይለብሳል ምናምን በዛ ሰዓት እና ያኔ 8 ተማሪ በጣም ደስ ይለኝ ነበር። ለሱስን ነበር ገባኝ ነበር አሞኝ ራሱ ገባ ነበር ማለት እሱ እንደዚህ ሳያስብ ነው የሚቀድም እዛ ነገሮች ያሰብኩትኝ እና ከዛ በኋላ ስልኩን ማግኝ የደወልኩለት ምናምን እኔ ነኝ። ግን ያው እሱን ለእኔ ጥሩ የሆነ ነገር እንደነበረ ከዛ በኋላ ነግሮኛል። ግን ከዛ በኋላ ወጥቼ ሚኒስትሪ ዘመትኝ ዘጠነኛ ክፍል ቀቋ አስተምሮ ነበር ሲቪክ ትሻሪ ነበር ያኔ እና ዘጠነኛ ክፍልም ገብቼ ምናምን እሱ ጓደኛም ነበረችው ያው እኔንም ያገኘኝ ነበረ ምናምን። ከዛ በኋላ ኮሌጅ ከገባ በኋላ በደንብ ከመገናኘት የተጀመርነው ክላስ ምናምን ይዝ ነበር ብዙ ጊዜ ይዘናል። ግን እውነቱን ለመናገር ሴክስ አድርገን አናውቅም ነበር እና ማለት እንደ የእሱ ያው እዛ ጋር ለመድረስ እነሱ ነገሮች ሁሉ ይሆናሉ። ግን ሪሊ የሆነ ሴክስ አላደርግም ስወልድም እውነቱን ለምናገር በዛ አይነት መልኩ አይደለም የሚወለድኩት። ሌት ሴክስ አድርጌ እስካሁን ድረስ ነው የምነግርህ በእውነት አላደርግም እና ይሄ እፈራለሁ። ከጓደኞቹ ጋር የምታወራቸው ወሬዎች ነበሩ በጣም እንደሚያም ምናምን እንደዛ አይነት ነገሮችን ኔጌቲቭ የሆኑ ነገሮችን ምናምን ሰምተናል።
ከፎሊክ አሲድ እጥረት ነው የሚባል የልጅ ህመም የጀርባ ላይ ስፓይናል ቢፊዳ ጀርባ ላይ ክፍተት ማለት ነው። ስፓይናል ቢፊዳ ጀርባ ቾው ስፓይናል ቢፊዳ ቾው የነርቭ ችግር አባይዘው የሚባልና ጀርባቸው ላይ ክፍተት አለ። እና ጭንቅል ይሄ ጀርባቸው ሲዘጋ የጀርባቸው አድ ጭንቅላታቸው ይሄዳል። እና እንደ ኖርማል ልጆች አሁን ለምሳሌ ሁላችንም ጭንቅላታችን ውስጥ ማለት እና ውሃ በሽንት ወር በሰገራ መልክ ነው የሚወጣው። እና የሚወጣውና የነሱ ደግሞ እቺት ፖንት ዘጋል ስለምትዘጋ መሄጃ ስለምትጣጣ እየጨመራ ሲሄድ ጭንቅላታቸው ሳይዙ እየጨመረ ነው የሚሄደው። እና ቶሎ መስራት አለባቸው። አፋቸውን ማለት አጠቃላይ በሽታውን ሁኔታ የምናገሩና አፋቸውን እንዲይዛቸው ይችላል። አይናቸውን እና እንትን ከሌሉ ከኖርማል ልጆች ወደ ኋላ ነው የሚቀሩት ይባላል። እግራቸውም ደግሞ አይቆሙም ይባላል። ያሄዱ ጀርባቸውን ክፍተት ስላለ ማለት ጭንቅላቱ ውሃ ብቻ ከሆነ ምናልባት የሚስም እግራቸውን ሊይዛቸው ይችላል። ግን የሚንቀሳቀስ እግራቸው በጣም ከፍተኛ ነው። ኬዛቸው ይለያያል። የሁሉም አንድ አይነት ኬዝ አይደለም። እና የኔም ልጅ እንደዛ ነው፣ ተመሳሳይ ነው። ግን የኔ ልጅ ምን መሰለ እንዲማር ሲወልደው ጀምሮ ኪሎቹ በጣም አነስተኛ ነው የሚሆነው። የኔ ልጅ ሲወለድ 3.9 ነበር። በጣም የሚገርማቸው የሚገርም ነገር ነው። ዘን ኬዝ አለባቸው ልጆች ሲወለዱ እንደዛ አይነት ኪሎ አይኖራቸው። ያው ዛ የነገሩኝ ሲናገር በጣም አክቲቭ ነው፣ ፈጣን ነው፣ ብዙ ነገሮችን ይለያል፣ ጎበዝ ነው ማለት ሁሉም ነገር። ለምሳሌ እንደ ኖርማል ማማ አባባ ማለት ባለበት ሰዓት ላይ ማማ አባባ ብሏል። እግሩም ቆንጆ ነው። እኔ አንድ ሳስተቀን ጀርመኒያ ዶክተር ቤት መጥቶ ቤት ድረስ መጥቶ ሁላ አልተወልኛል። እና ጀርባው ላይ ባይዘው ጀርባውን ተሰርቶ ለኦፕራሲዮን ሆኗል። ጭንቅላቱም ኦፕራሲዮን ሆኗል። ትቦ አለው እና ውሃው በሽንት አማካኝነት እንዲወጣ ተደርጎ ትቦ አለው። እና ጭንቅላቱም ባይዘው ሁለቴ ነው የተሰራ ኦፕራሲዮን ሆኖ አንደኛው ፌል አረገ። በተሰራ በስምንት ወሩ ነበር ጭንቅላቱ የተሰራ። አንድ አመት ከአምስት ወር አካባቢ ጭንቅላቱ እንዲቃም ሰርቶልሃል። አሁን ያለበት ሁኔታ በጣም ጥሩ ነው። ያው ምን እግዚአብሔር ይመስገን በጣም ቤተሰቦቼ በጣም እድለኛ ነኝ። ግን ያንን እድለኛ ነኝ እናቴ ከኔ በላይ ነው የምትይዘው። በጣም በጣም ቤተሰቦች በጤም ወንድም ሁሉም ጥሩ ቤተሰብ ነው ያለ ለልጅ በጣም የሚረዱኝ እነሱ ናቸው። እኔ የሚጠበቅብኝ ያው ቀን ሰባተኛ ምናለ መቅጠር ናይምች ሰባት ጊዜ ልጁን ለመስጠት እና የሚጠበቅብኝ ያው ልጅ መያዝ ብቻ ነው። እግዚአብሔር ይመስገን በዙሪያ ያሉ ሰዎች ጥሩ ናቸው። ጃባጭ ነው ግን ይከብዳል። እውነት ለመናገር ይከብዳል። ለምሳሌ ያኔ አሁን 19 ዓመት የጨርሻው ወደ 20 ገብቻለሁ። እና ግን ራሴ ነው የምመስለው በቃ ትልቅ ሰው ነኝ። በቃ በጣም የሆነ እንደ አረጀ ሰው አይነት ስሜት ውስጥ የሚሰማኝ አሁን ባለውበት ሁኔታ ቀኔ በሞክራቸው ነገሮች ይሳኩልኝ ብዬ አላስብም። እና አንድ ነገር በሞክር ኮንፊደንስ የለኝም። የሆነ ነገር በሞክር ለእኔ ይሆንልኛል ብዬ አላሰብኩም። ተወዳዳሪ መሆኑ አይመስለኝም። ብዙ ሰው ካለ በቃ እኔ እኮ ይህን ነገር እኮ እኔ ባድረግ እኔ እኮ ይህን ያሳካልኝ የሚሆነው የሚል ነገር አለ። ስለምጨነቅ በጣም ብዙ መድኃኒት ሰሞቹ በቀን አንድ ሁለት መድኃኒት ልወስድ እችላለሁ። ሰወጣ ሰወጣ በተለይ ድንገት በቃ ሊያመኝ ይችላል በሚል ወይም ደግሞ ስለሚጭንቅላት ስለሚወጣጠር አስቀድሜ መድኃኒት ወስዳለሁ። እንደዚህ አድቪልም የተለያየ መድኃኒት ያገኘሁትን መድኃኒቶች ወስዳለሁ። ከጭንቀቴ ቢያንስ ይሄ ራስ ምታቱ ይሄ የሚያዙ ነገር ያ ነገር ስለሚኖር እኔ ላይ በዛ ነው ማስታግሰው እኔ ማለት ነው። እና በቃ ያለ እንዲ ለአብድ ነው እንዲ ላምልበት ጊዜ አለ። በቃ ፈራለሁ። ነ ጭንቅ ማደርጉ ለሰው ማያስጨንቀው ለምሳሌ ይህን ነገር እንዲ ማንሳት ካለብኝ የሆነ ነገር እ ማንሳት ካለብኝ ያን ካላነሳው በቃ ይጨንቀኛል። በጣም ሲምፕል የምትባል ነገር ታስጨንቀኛለች። ከሰው ጋር ራሴን በጣም አነጻጽራለሁ። በጣም ቀንትና እንደዚህ ስለሆነች እኔ እንደዚህ የለኝም ወይ እንደዚህ አይነት ነገር የለኝም ያን ነገር ማድረግ አልችልም። አንዳንድ ጊዜ ጌታ ሆኖ ይበቃል ማለት አንዱ የሰው ልጅ መቶ ፐርሰንት አይሰጠውም። በቃ እኔ አሁን በቃ ሀቅም የለኝም ብዬ ነው የማስበው። ነገር ለማድረግ ሀቅም የለኝም
ችሎታዋለኝ ብዬ አላስብም። ስለዚህ በዚህ በዚህ ምክንያት በጣም እጨነቃለሁ። ባይዘወይ ደግሞ እንዳልነገርኩ ነገር ደግሞ ከእንደዚህ አይነት ነገሮች ራሴን ማሸሽ ነው። መጋፈጥ የሚባል ነገር የለም። በባህሪ እሸሻለሁ፣ በጣም እሸሻለሁ። አንድ ነገር ከመጋፈጥ ይልቅ መሸሽን ነው የምመርጠው። ከቦታ ወርቃለሁ፣ እሸሻለሁ። ወይ ደግሞ ከሰው በጣም ፖዚቲቭ ነገር እጠብቃለሁ። ፖዚቲቭ ማለት ለምሳሌ ለምን የሆነ ለምሳሌ ወይ የሆነ አሁን ያ ሰው ይተናዱ ወይ የሆነ ነገር ሊሆን ይችላል፣ ወይ በራሴ ራሴ ኔጌቲቭ ነገር አይምሮ ይፈጥርብኛል እና ሚው በስንሻት ወይ ሰላም አላለኝ እንዴት ሰላም ላይ ይችላል ወይ የሆነ እንዴት በቃ ለራሴ የምሰጠው ግን አለ በቃ ራሴን ማስቀበር የሚባል ነገር አለ አይደል? እና ቁጡ ነኝ፣ በሰጫለሁ፣ ትንሽ ነገር በሰጫኛል። የተነካው ነገር ከመሰለኝ በጣም እናገራለሁ። ሲናገር ደግሞ አላል ማስመሰል የሚባል ነገር አላውቅም እና የተሰማኝ እናገራለሁ። ግን በጣም ቶሎ ነው ይቅርታ የምጠይቀው። ይሰማኛል ለምን እንደዚህ ያደረኩኝ፣ ይሄ ካለብኝ የስነ ልቦና ችግር ይሆን ምናምን አለቃ እጨነቃለሁ። በጣም ስለምጨነቅ ለሆን በጣም እጨነቃለሁ። በቀረበው ዝግጅት ዙሪያ ሙያዊ አስተያየታቸው እንዲሰጡን አንድ እንግዳ ወደ ስቱዲዮችን ጋብዘናል። አቶ አናንያ ያዕቆብ ይሰኛሉ። በቋንቋና ስነ ጽሁፍ እንዲሁም በሳይኮሎጂ የመጀመሪያ ዲግሪና በካውንስሊንግ ሳይኮሎጂ ሁለተኛ ዲግሪያቸውን እየሰሩ ይገኛሉ። በመምህርነት 7 ዓመታትን በአሁን ሰዓት ደግሞ በአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ በዩኒሴፍ ፕሮግራም ስር በስነ ልቦና ማማከር በማህበረሰብ አገልግሎትና በፕሮግራሙ አስተባባሪነት ስራ ከ5 ዓመታት በፊት ጀምሮ እስካሁንም እየሰሩ ይገኛሉ። እስኪ አናንያ አድማጮችን ሰላም በልና። ተነስተልን ውድ አድማጮቻችን፣ እንግዲህ ከኛ ጋር እንድትቆዩ ግብዣዬ ነው። ድምጽ እንደ ጋዜጠኛ ነው። በጣም ደስ ይላል። ደስ የሚል ድምጽ ነው የወጣው። እንግዲህ ያው ማለፊያ መስመሩን አስተዋውቀናል። ከዚህ በኋላ አድማጮቻችንም ቀጥታ የገባችሁ ተሳትፎ ማድረግ ይቻላል። የቀረበውን ታሪክ አድምጠዋል። ቀድሞም ዝግጅትም ስታደርግበት ነበርና ምንድን ነው እስኪ ማለት የሚቻለው? መጀመሪያው ነጥቦቹን አስተዋውቀን አድማጮች በመሀል በመሀል እያስገባን ምንቀጥል ይሆናልና ምንድን ነው እስኪ ያስገባ። በጣም ጥሩ። መጀመሪያ አድማጫችንን ማን ነው ባለ ታሪካችንን አሜንን ሳላመሰግን አላልፍም። ለምን የእሷን ታሪክ ሌላው ሰው እንዲሰማው ማድረጓ ከእሷ ሌላውም ሰው እንዲማር የምታደርግበት አውድ ነው። ስለዚህ እሷ መጀመሪያ ነው በጣም አመሰግናለሁ። እንግዲህ ከታሪኩ እንደሰማ ነው የተለያዩ ጉዳዮች የተነሱበት የህይወት ታሪክ ነው። እንግዲህ ምናልባት በአብዛኞቻችን ወይም የተወሰኑ ሰዎች ይህ ታሪክ በትክክል እያንዳንዳችንን ቤት አንኳኩቶ የሚነካም ሊሆን ይችላል። ለዚህም ነው አሁን ለአድማጮችም ክፍት ሆኖ ሁላችን የምንሳተፍበት። ነገም እንዲህ አይነቱ ነገር እኛ ጋር እንዳይገጥም የገጠመንም ካለ ወደ መፍትሄው እንድንጓዝ የምናደርግበት ማለት ነው። እሺ፣ ነጥቦቹን የምናነሳበት እንትን ጀምራለን። አስቀድመን ግን ያው አድንቄ ምን ማለፍ ያለብኝ ነገር ስላለ ነው። ከባለ ታሪካችን ጋር በተያያዘ በጠቅላላው ስለ ልጁ ያላት ስሜት፣ የአእምሮዋ ጥንካሬ፣ የሚገርመው ይህንን ታሪክ እቤቷ ድረስ ሄጄ ነው የቀረስኩት። እቤት ድረስ የሄድኩበት ምክንያት ነበረኝ። ያው ልጇን እየጠበቀች ነው። ልጇ ደግሞ አሁን ባልነው የስፓይናል ቢፊዳ የሚባለው ህመም ምክንያት ከቤት ስለማይወጣ ይዛው መውጣት አትችልም። በወቅቱም ሰው የለም ነበር ቤት ውስጥና ቀጥታ ይህ እንግዲህ ሶሻል ወርከሮች የሚሰሩት ስራ ነው። የቤት ለቤቱ ስራ የስነ ልቦና አማካሪ እዛ ድረስ አይሄድም። ግን ያንን አድርገን ነው ይህንን ታሪክ የሰራ ነው። ከዛ በኋላ የስነ ልቦናው ስራ እየተሰራ አንዳንድ የመጡ ነገሮች አሉ። እነሱን የዛሬ ሳምንት የዛሬ 15 ቀን በቀጣዩ 2 ሳምንት በኋላ ማለት ነው ይዘነው እንቀርባለን። በጣም ጥሩ ለውጥ የሚባል ቀርቧል። ግን ካጋጠመው ችግር አንጻር ከመጀመሪያ ግንኙነታችን ከመጀመሪያው ሴሽን በኋላ የምትወጣቸውን መድኃኒቶች አቆማለች። ይህን ነገር ለመናገር ብዬ ነው።
እዚጋ ሶስት ነጥቦችን ማንሳት እንችላለን። የመጀመሪያው የልጆች አስተዳደግ ምን ምን አይነት የልጆች አስተዳደጎች አሉ? እነሱስ ምን መምሰል አለባቸው? የትኛው ቤተሰብ አስተዳደግ ጥሩ ነው ወይ መልካም የሚባለው የትኛው ቤተሰብ አስተዳደግ ነው የሚለውን ከታሪኩ መነሻ አድርገን እሷን መነሻ ስናደርግ ለሌሎችም ነው ይሄንን ቁም ነገር እናከፍለውና እንደ ጠቅላላው ደግሞ በምን መልኩ ሜዳለብን የሚለውን እናያለን። ከሱን ጀምር። ጥሩ ሳሚ አንተንም ሳላደንቅ አላልፍም። እንዳልባት እንዳልኩ የማህበራዊ ሰራተኛን ስራ በካውንስሊንግ ደረጃ በድረስ ያንኳኳ ይሄድክ ነው ነው ሰዎች እንግዲህ ነጻና የተረጋጋ ህይወት እንዲኖሩ የበኩልን አስተዋጽኦ ያደረክ ያለ። እንግዲህ ወደ ቤተሰብ አስተዳደግ እንዳልከው ከዚህ ታሪክ ውስጥ እንደምንረዳው ቀዳሚውና ዋናው ነገር ስለ ቤተሰብ አስተዳደግ ምናልባት ክፍተቶች ሊኖሩ ይችላሉ ብለን እናስብ። ማንኛውም ቤተሰብ ወይም ወላጅ ለልጆቹ አስተዳደግ ቁልፍ ተግባር ማውቁ ማለት ነው መረዳቱ ቁልፍ ተግባር ነው። ማንኛውም ወላጅ ማለት ለልጆቹ የልጆቹን እድገት አካላዊ እድገት ማህበራዊ ስነልቦናዊና አመለካከት ለውጦችን እነዚህን የመረዳት ግድ ይለዋል። እንግዲህ የቤተሰብ አስተዳደግ አይነቶችን ሳይንሱ እንደሚያስቀምጠልን በአማርኛዎቹ ነው ማስቀምጠው። አንደኛ ማቀማጠል እንግሊዝኛው ኢንተለጀንት የሚለው ማለት ነው። ሁለተኛ ፍቅርና ቁጥጥር በተመጣጣኝ ወይም በተመዛዛኝ ሁኔታ የሚቀርቡበት ነው። ሶስተኛው አምባገነን የምንለው ወይም ቁጥጥርን የበለጠ አግዝፎ የሚይ በነገሮች ሁሉ ቁጥጥር ብቻ የበዛበት ማለት ነው። ሌላው ደግሞ ቸልተኝነት ነው ይሄ ኔግሌክትፉል የምንለው ማለት ነው። እንግዲህ በአብዛኛው ከሁለተኛ ደረጃ ላይ ካነሳ ነው ፍቅርና ቁጥጥርን በተመዛዘን አይነት መልኩ ለልጆች የማያቀርብ ወላጅ በሌሎች በቀሩት በሶስቱ ላይ የሚገኘው ወላጅ ለልጆቹ በእድገታቸው ላይ ከፍተኛ ተጽዕኖ እንዲያመጣ የሚያደርግ ተጽዕኖ እያመጣ ነው ሳይታወቀው ማለት ነው። ምናልባት ለምሳሌ ማቀማጠል ብንል የፈለገውን ነገር ሲጠይቅ ያለምንም ድካም በቀላሉ እንዲቀርብ ያደርጋል። ልጅ አንድ ነገር ለማግኘት ጥረት ማድረግ ጠንክሮ መስራትን ብዙ ነገር ገፍቶ መሄድን ለስኬታማ መጓጓትን ላያገኝ ይችላል። ለምን? የሚጠይቀው ነገር ሁሉ በቅርብ ያገኝ ስላለ ማለት ነው። ሌላው ከፍተኛ ቁጥጥር ያለበት ቤተሰብም ከሆነ ታፍኗል። በከፍተኛ ቁጥጥር ያለ ያደገ ያለ ልጅ በአንድ ቤተሰብ ውስጥ ከፍተኛ ቁጥጥር ያለበት ልጅ የሚፈልገው ነገር አያደርግም፣ የሚጠይቀው ነገር አይሳካለትም። ከጓደኞቹ ጋር ለመዝናናት ከዛም አልፎ ለሱ መሰረታዊ የሆኑ ነገሮችን እንኳን ቢጠይቅ በአብዛኛው የማይደረግለት አይነት ነገር ልጅ ሊሆን ይችላል። እነዚህ ልጆች ደግሞ ትንሽ ከፍ ሲሉና አቅም ሲኖራቸው ልክ ታስሮ የሰነበተ ውሻ ሲፈታ እንዳለ አይነት ነገር ነው የሚሆኑ። ሁሉንም ሊጨብጥ ሁሉንም ሊያዝ ማለት ስሜት ይኖራቸዋል። ከቤተሰብም አፈንግጠው የመውጣቱ አይነትም ይኖራል። ሌላው ቸልተኝነት ነው። ቸልተኝነት ልጅ ምን በላ ምን ጠጣ ምን ለበሰ የተዋለ የታደረ የማይል ቤተሰብ አለ። የባርተኛ ደረጃ ምን ነው ማለት ነው። እንግዲህ እነዚህ ልቅ ናቸው ልጆቹ ቁጥጥር የለባቸውም። እያንዳንዱ ነገር ምን ተማረ የተዋለ ከማን ጋር ነው የጓደኝነት ህይወቱ የራሱም ላይ ያለው የእድገት የማህበራዊና የባህሪ አመለካከት ለውጦቹ ምን ይመስላሉ የሚለው ነገር ለዚህ ቤተሰብ ግዴታው አይደለም። ምናልባት ወይም ይበላና የሚጠጣው ነገር ካቀረበለት የት ይዋል የት ይደር ለሱ ጉዳዩ አይደለም። ይሄ ልጆቹን የበለጠ ከቤት ነጻነት የምንለው ነገር በኮቴሽን ውስጥ ቢቀመጥልኝ ራሱ ደስ ይለኛል። ነጻነት አይደለም በነገራችን ላይ ከጀርባው ከፍተኛ ተጽዕኖ አለ። ነጻነትም እኮ የተገደበ ነጻነት ካልሆነ ይሄ አሁን ልቅ የሆነ ነጻነት የምንለው ከሆነ መልሶ አደጋ ማምጣቱ አይቀርም። እሱን ማለት እኔም እንደዚህ በኮቴሽን ውስጥ ይቀመጥልኝ የምለው ለዛ ነው። ይሄ ነጻነት አሉታዊ የሆነ ነጻነት ነው። እነዚህ ልጆች ናቸው በአብዛኛው እንደውም ከሁሉም ቤተሰብ ከእንደዚህ አይነት አስተዳደግ ቤተሰብ ካለው ቀድመው የጎዳና ላይ ሊወጡ ሁሉ የሚችሉ ልጆች ማለት ነው። ለምን? ቁጥጥር የለም፣ ፍቅር የለም፣ ነገሮችን አመዛዝኑ ማቅረብ የለም። ልቆች ናቸው።
እንደዚህ አይነት ቤተሰቦች አሉ። ከዚህ ሁሉ ግን ልጆች በፍቅር ነገሮችን በራሳቸው ውሳኔ ለመስጠት እየታገዙ እንዲሄዱ የሚያደርጋቸው እንዳቅማቸው ደግሞ ስራዎችን እየሰሩ እንዲሄዱ የሚያደርጋቸው ፍቅርንም ቁጥጥርንም ያድጉ የሚያገኙ የሚያርጉበት ቤተሰብ ውስጥ ነው። እነዚህ በሁለተኛ ደረጃ የሚቀመጡት ማለት ናቸው። እነዚህ ናቸው ለልጆቹ ጥሩ መሰረት ለእድገታቸው ጥሩ መሰረት የሚሰጥ ነገም በኃላፊነት እንዲቀመጡ ለነገሮች ወሳኝ እንዲሆኑ የራሳቸውም የተረጋጋ ህይወት ምናልባት ህይወት ውስጥ የተለያየ ገጠመኞች አሉ። አንድ ክስተት እንኳን በእነሱ ላይ ቢመጣባቸው ያንን ክስተት በተረጋጋ አይነት ስሜት አልፈው ሁሉም ወደ ስኬት እንዲጓዙ የሚያደርጋቸው ማለት ነው። እነዚህ ናቸው እንግዲህ የአራቱ የቤተሰብ የአስተዳደግ ስልቶች ወይም አይነቶች። ስለዚህ ቤተሰብ ይሄን ነገር ተገንዝቦ ለልጆቹ የተሻለውን ነገር ያገኙ እንዲሄዱ አስተዋጽኦ ማቅረብ አለባቸው። ስለወለዱ ስለለበሱ ስለአጥጡ ብቻ አይደለም። ትልቁ ነገር እዚህ ጋር አድማጮቻችንን በጣም ልብ ማለት ያለባቸውን እሱም ነጥብ ከማንሳቴ በፊት አንድ ስልክ እስኪ ልመልስና ተመልሰን ወደ ቀጣዩ እናልፋለን። ሄሎ ሄሎ ተናስተልን ይዛገር መስኪን ሄሎ ሄሎ ሰማላ ይሰማኛል አ እናንተም ፕሮግራም ያደመጥ ነበር። እሺ እሺ እሱ ጋር ታይዞ የሆነ ሀሳብ ላካፍላችሁ ብዬ ነው። እሺ ብቻ የሆነች ልጅቷ እግል የወጣን ስትናገር ሰደምት ነበር ህይወቷ ላይ እንደዚህ አይነት ነገሮች ብዙ ሰዎች እንደዚህ አይነት ነገር አጋጥማቸው ይችላል። ግን ማንም ሰው ደግሞ ነገሮቹ ከመሆኑ በፊት ጥንቃቄ ማድረግ ነው። ከሆነ በኋላ ደግሞ ወደ ተሻለ ህይወት ውስጥ ለመግባት ተስፋ ለመቁረጥ ነው። ለምሳሌ እንደሷ አይነት ብዙ ህይወት ያሳለፉ ብዙ ሴቶች አሉ። ደግሞ ከዛኛው ነገር ከተበላሸ ህይወት ወደ ተበላሽ ህይወት ከመግባቷ በፊት ይሄ ነገር ያዋጣኛል ለወደፊትም ይኖራል ህይወትም ይቀየራል ብላ ራሷን ተስፋ ሳትቆርጥ ማለት ነው ልትቀጥልበት ይችላል። አሁን ለምሳሌ ገና በ18 አመቷ እንደዚህ አይነት ህይወት ውስጥ ገብታለች። ያንንም እሷ ወይም በስሜታዊ ወይም ደግሞ ግዛዊ ፍቅር የሆነ ነገር ውስጥ ገብታ ሊሆን ይችላል ልትታለልም ትችላለች። ስለዚህ ደግሞ ከሆነ በኋላውን ቅድም ሳዳምጥ የሆነ ይጣለች ከእሷ አጠገብ እየሰማው ነበረ ድምፁ ማለት ነው። አሁንም እናንተ በራሳችሁ እንደምትናገሩት አሁንም እሷም ተስፋ ሳትቆርጥ የወደፊት ህይወቷን በቀላሉ እንድታሸንፍና የተሻለ ህይወት ውስጥ እንድትገባ ተሳባት ቁጥሩ ነበር ብዬ መናገር ፈልጌ ነበር። አዎ አድማጫችን በዚሁ ስምህን እስኪ ንገረኝ። ሽኔ ቶሎሳ ሹም ይባላል እዚህ ቡራዩ አካባቢ ኦሮሚያ። እሺ በጣም ጥሩ ቶሎሳ። ምንድነው እኔ ያለውን ሁኔታ ሙሉ ለሙሉ ማየት ስለፈለኩ ነው የሄድኩትና እንደሰማሁም የጻኑ ድምጽ ይሰማል ብዙ ነገሮች ነበር ያው በመንሰራበት ሰዓትና የሰውንም ስሜት ፍለፊቱ ሆኜ ለመገንዘብ ለመረዳት ይችላል ያለሁኝና በዛ መልክ እንግዲህ ያነሳው ነጥብ በጣም ወሳኝ ነጥብ ነው። ጥሩ ነው። በዚሁ በተሳትፎህም በማድመጥህም እንድትቀጥል ነው በዛ። እሺ እሺ እናመሰግናለን። እሺ እናመሰግናለን። መልካም ምሽት። ነው ጥሩ ነጥብ ነው አድማጮችን ያነሳውና ቶሎሳ በደንብ አድርጎ ቀልጾታል። እሺ በሌላ ስልካችን ደግሞ ሌላ አድማጭ። ሄሎ አድማጫችን። ሄሎ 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 ተናስተልን ተናስተልን። ስምህን እና ከየት እንደደወልክልስማ? እሺ ይልቃል ባላለሁ ከደንበል። ይልቃል ከደንበል አካባቢ ቦሌ። እሺ ይግዘብየር መስከን ሰላም ነህ? አለ። እሺ ሐሳብህን እስኪ ስጠን። ተማቆይቻለሁ። እሺ እሺ ልክ ተመሳሳይ ታሪክ የሚገርምህ ይሄን ማድረግ ማለት 1999 አካባቢ ነው። አሁን እኔ ያለሁት እዚሁ አዲስ አበባ ነው የምኖር፣ ግን ከክፍለ ሀገር አካባቢ ነው የምትት ከክፍለ ሀገር ነው። ግን በወቅቱ እኔም እሷም የዘጠነኛ ክፍል ተማሪዎች እያለን፣ ግን ከዛ በፊት በጣም እንዋደር ነበር። እንግዲህ አስበው ዛሬ 10 አመት ማለት ነው። ከዛ በኋላ እንደዚህ በፍቅር ግንኙነት አብረን ስንከተል
ከዛ በፊት ያው እንደምንግባባ እንደምንዋደድ ነግሬያለሁ። ከዛ በኋላ ግንኙነት ከጀመርን በኋላ ክፍለ ሀገር ነው የምንኖረው። ግን ያው እንዳሁኑ አይደለም ወቅቱ እንዴ የተባነነበት አይደለም የነበረ። ከዛ በኋላ ልክ እንደ ልጇ ታሪክ ታረገዘች። ማርገዟን ስታቅ ግን እውነት አላመነችም። ገባ አላመነችም። ከዛ በኋላ የሆነ ባካሪው ባለው ጸበል በመሄድ ራሷን በጣም ከምንም በላይ ያማትና አሁን ልጅ ትልክ እንዳለችው ታሪክ ለማስወረድ ትሞክራለች። ከዛ በኋላ ልክ እንደ ልጅቷ ታሪክ በኦፕሬሽን ልጅ ተወለደ። ኢቭን ልጅ አለ የሚገርምህ ስቲል አለ መማር ጀምሯል። ለሀገር ነው ያለው። አሁን አብራችሁ ናችሁ? ምናልባት አሁን አብረን አይደለንም። ወቅቱ ያው በቤተሰብ በጣም ሁላችንም ከዳ ቤተሰቦች ነበር የተፈጠርነ። በወቅቱ እኔ አስሪያ ክፍል ውጤት ሲመጣልኝ እሷ ውጤት ታልመጣላትም እኔም ፕሪፓራቶሪ ትምህርቴን ቀጠልኩ። ኢቭን እዛ እየተማርኩ እያዳመጥከኝ ነው? አዎ እየሰማሁ ነው። እንትን አጠር አድርጋትና ከዛ በኋላ ልጅ አደገ ምን አለ እኔ መጥፈል ማግኘት ልፈልግና አብረን እንድንቀጥል በፈልግ ልጅቱ ምናልባት ልትሰማት ትችላለች። ከሰማች እንድደውልልኝ። እሺ ይውል በዚህ አጋጣሚ ስልኩን ለተቀበለ ልጅ ቁጥርህን ስጣው። እሺ እሺ ቁጥርህን ስጣው። በተቻለ መጠን ለማገዝ እንጥራለን አብረን በጋራ። እሺ እሺ መልካም ጊዜ ይሁንልህ። እሺ ስልክህን ስትሳዘጋ ቀደም ያነሳውት ነጥብ ላይ እንግዲህ በሁለተኛው ወይም ደግሞ ተመረጩ አስተዳደግ ላይ የማይሆን ከሆነ ለምሳሌ አሁን መቼምኛ ልጆቻችንን ተከታተለን የሚያደርጉትን በሙሉ ልና አንችልም። ነገር ግን ትክክለኛ በመንለው መንገድ እነሱን ቀርጸን መልቀቅ እንችላለን። እነዚህ ልጆች ለራሳቸውም ታምነው ማንነታቸውን አውቀው ለይተው ብዙ ለውጦችን ማምጣት እንዲችሉ አድርገን መግራት ማሰልጠን ይቻላልና እሱንም ነጥብ ለመጨመር ብዬ ነው። ለዚህ ነው አሁን ብዙ ጊዜ ልጆቻችን የኔ ልጅማ ጨዋናት ይላሉ ሁሉም ወላጅ መቼም እኔም ልጅ አለ አንተም ልጅ አለ እና አንተም ልጅ አለ መቼም ለወላጅ ልጁ ምንም ጥፋት የማያጠፋ ንጹህ ልጅ ነው። ምን ጊዜ እውነት ነው። ግን አየህ አንዳንዴ በጓደኛ ተጽኖ በምን ወደ ጫት ቦታ ጫት ወደሚቃምበት ወደሚጨስበት ወደ ሺሻ ቤት እንደዚህ ይሄዳሉ ልጆቹ። ስለዚህ ወደ ቤት ሲመጡ ያንን ነገር እንዳይሸት አድርገው ምን ብለው ወደ ቤት ይመጣሉ። ወላጅም ልጆቹን የሚገልጻቸው በዛ ደረጃ ነው። ያ ነው ምናልባት ግልጽነቱ እኮ ስለሌለ ነው። እንዳልኩ ፍቅርና ቁጥጥር በተመጣጣኝነት መልኩ ካለ ተመጣጥኖ ካለ ነገሮችን ቁጭ ብሎ የመጓያያ ጊዜ ኖሯቸው ሁሉን በነጻነት ሊያወሩ ይችላሉ፣ ሊነጋገሩ ይችላሉ። እውነት ነው። እቺን አንድ ስልክ ልመልስና እንመለሳለን። ሄሎ አድማጫችን። ሄሎ ተነስተልን። ወንድም እርዳታ አስፈልግ ነበር ነው መንደዘው። እሺ ቁጥርህ ይታየኛል እጄ ላይ ነው። እሺ ስለዚህ እንደውልልህና እናገኛለን። እሺ እሺ በጣም ጥሩ መልካም ጊዜ። እሺ እሺ ወደ ሁለተኛው ንጥባችን በዚያው አያይዘን እንለፍና ሌላ ስልክ አለ። እሺ ወደ ሁለተኛው ንጥባችን ስናልፍ ፖስት ትራውማቲክ ዲስኦርደር ምንለው ነገር አለ ማለት ካለፍናቸው ካጋጠሙን አስጨናቂ ትውስታዎች ውስጥ ያለመውጣት ሁኔታዎች አሉ። ለዚህ እንደመነሻ ምናልባት ከባለ ታሪካችን የመጀመሪያ ግብረ ስጋ ግንኙነት ማድረግ ህመሙን ስቃዩን የሰማችበት ከጓደኞቿ ጋር የተወያየችበትና በኋላም ደግሞ ያንን ላለማድረግ እንግዲህ ልክ እስኪወለድ ልጁ ራሱ ተወልዶም አሁንም ድረስ ድንግል ናት ልጅቷ ባለ ታሪካችን። ሌላው ከዚህ ጋር ደግሞ ሌላው የሚነሳው ትዳርን የመፍራት ከሩቁ
ምን የሚባላል መሰለ በማስተርስ ደረጃ ወይም በሁለተኛ ዲግሪ ደረጃ ስለ ዋና መዋኘት ስትዋኝ እንዲያድርግ ተብለ ቢነገር ብትማር ብዙ አመታትን በዚህ ብታሳልፍ ተምቦራጭቀ ውሃውን ካልጠጣ ምን ካላልክ ግን ዋናን መልመድ አትችልም ማለት ነው። እንደዚያስጨናቂቱ ሰዎች ቀደም አንተም እንዳነሳው ወሲብን መፍራት እሷ እንግዲህ ያው የልጅ አባቷ ሆኖ ያለው ከዛ በፊት የፍቅር ጓደኛ የነበረው ሰው በጣም የሚወዳት እሷ የምትወደው እንደውም እሱ ወደ እሷ ከመምጣቱ በፊት እሷ አስቀድማ ተወደው የነበረ ሰው እንደ ታሪኩ አገላለጽ ማለት ነው። እንግዲህ እንደ ተቀላላ አድርገንም ስናስበው የምንወደውና የምንጓጓለት ሰው አንድ ክፍል ውስጥ ተቀምጠን ምን አንድም እናምናለን። ነገር ግን ወደ መጨረሻው ደረጃ ወደ ወሲብ ደረጃ እንዳንደርስ አድርጎ ያገደን ነገር ምንድነው? ከዚህት የሰማ ነው ከጓደኞቻችን ስንሰማው የነበረው ታሪክ ስናነበው የነበረው ታሪክ እሱ ምንድነው? ስቃይ መኖሩ፣ ፍርሃቱ፣ ህመሙ እነዚህ ነገሮች ይመጣሉ። እዛ ደረጃ ላይ እንኳን አደርሳልክ መጨረሻ ላይ መጨረሻ ድርጊቱ ላይ በመድረስበት ሰዓት የሚመጡባት እነዛ ሰዎች ናቸው። ያኔ ፈቃደኛ አይደለችም እስካሁንም ድረስ ያላደረገችው በዛ ነው። ሌላ ምናልባት ቀደም እንዳልነው የሚነበቡ ታሪኮች የሚሰሙ ወሬዎች እና ትዳር ላይ ደግሞ ከጎረቤትና ከቤተሰብ የምናገኛቸው ነገሮች ሌሎች ሰዎች ላይ ተፈጽመው ያሉ አሉታዊ ክስተቶች ነገኔም እንደዚህ አይነት ትዳር ህይወት ውስጥ ብገባ እኔ ጋር ይሄ ነው የሚከሰት ብሎ መፍራት አስቀድሞ ማለት ነው። እንግዲህ ባለ ታሪካችንና መሰል ሌሎች ወገኖቻችንም በእንደዚህ አይነት ህይወት ውስጥ ከተቀረጹ ነገሮችን ሁሉ ጊዜ የሚያሰቡ ከምን አንጻር ነው? አሉታዊ ከሆነ ነገር አንጻር ነው። አጎንታዊ የሚባሉ ነገሮች ወይም እንደዚህ ርቱ የሚባሉ ነገሮች ወደ እነሱ አይመጡም። ለምን? ቀደም አንተ በጥያቄ አይነት መልኩ እንዳነሳው ይሄ ያለፈ የአስጨናቂ የትውስታ ህይወት በሰሙት ባነበቡት ባዩት ታሪክ ወደ ራሳቸው ይመጣል። ስለዚህ ያን ይፈራሉ ማለት ነው እንዳያደርጉት። እነዚህ እንግዲህ የሚቀየሩባቸው ስልቶችም ይኖራሉ። ሁልጊዜ እንደዚህ እንደሆነ አይቀርም። እንግዲህ በቀጥታ ዋናው ነገር እሱ ነው። ምናልባት በጣም አብዝታ ስታነሳቸው ከነበሩ ነገሮች ውስጥ ብዙ ወገኖቻችንም ጋር ያጋጠመ ያለው ይሄ ፍርሃትቻና ጭንቀት ምን ለው ነው እሱን አንስተን እንደ ተቀላላው ደግሞ አሁን ካስጨናቂ ትውስታው ጋር ያነሳው እንደ መፍትሄ ምን መደረግ አለበት የሚለውን ተቀላላ አርገ ሁለቱንም አንድ ላይ እስኪ አንሳጭ። ጥሩ። እነዚህ ፍርሃትና ጭንቀት እንግዲህ ብዙ ጊዜ መሳለመሳ አንዳንዴ ያደብላልቀን ምን እንጠቀምባቸዋለን ነገር ግን እናልፍባቸዋለን አይደል? እናልፈባቸዋል እኛ ስንጠቀምኛም ፍርሃትንና ጭንቀት ያቀያየም ያወጋቸው ትክክል። ነገር ግን ምናልባት ፍርሃት ጭንቀት ውስጥ ሆኖ የሚጠቀስ ነው እንጂ ሌላ የራሱ የሆነ የራሱ መገለጫ አለው። ምን ማለት ነው? ፍርሃት ትክክል የሆነ የምናየው የምንሰማው ያጋጠመን እና አደጋ ሊያደርስብን ይችላል ብለን የምንሰጋው ነገር ነው። ለምሳሌ አንተ በሆነ ቦታ ላይ እየተጓዝክ ያለ እባብ ብታይ ትፈራለህ። ለምን? እባብ ይነርፋል። ከዛ በፊትም ስለ እባብ ሲወራ ስለ አስፈሪነቱ ነው። ወይም ተናካሾሽ ወደኛ ቢመጣ የልብ ምታችን ይጨምራል፣ ፍርሃታችንም በዛው ልክ ይመጣል፣ የፍርሃት ስሜቱም ይመጣል። ይሄ ነው፣ ይሄ ተጨባጭ የሆነ ነገር ነው። ጭንቀት ስንል ግን የምናየው ወይም የተጨበጠ ነገር አይደለም፣ ርቱ የሆነ ነገር አይደለም። አእምሯችን የሚፈጥረው ስጋት ነው። ስጋቱ ደግሞ በጣም የተጋነነ ስጋት፣ እንደዚህ ቢፈጠርብንስ፣ እንደዚህ ቢሆንስ ብለን የምንፈራው ነገር ማለት ነው። ለምሳሌ አሁን መንገድ ላይ እየሄድኩ እያለ መንገድ ሳቋረጥ መኪና ቢገጨኝስ፣ ወይም ደግሞ ከተቀጠርኩበት ስራ በድንገት ተሰናብታለሁ የሚል ወረቀት ቢደርሰኝስ፣ ቤተሰብ እንዴት አድርጌ ላስተዳድር ነው ብለን ይህ የተጋነነ
የተገነኑ ፍርሃት እና ስጋት ወደ ጭንቀት ያመጣናል። የተጨበጠ ነገር አይደለም። እስኪ ያሳየን ብንለው ምን ነው አንዳች ነገር የለም። እንግዲህ በህይወታችን ውስጥ እንደዚህ አይነት ነገሮች ይመጡ አላንድ ነገር አይደለም። ለምሳሌ ባለታሪካችን በተደጋጋሚ ስለ ፍርሃትና ጭንቀቶች እየነሰችልን ነበር። ለምሳሌ በትዳር ውስጥ ተጣምሮ መኖርን እና የዛና ኃላፊነት መሸከምን ትፈራለች። ለምን? ከዛው ፊት ስንሰማው የነበረ ነገር ምንድነው? በቤት ውስጥ ሁሉ ነገር እየተደረገላት ጥገኝነቱ የበለጠ ከፍ ብሎ የቤተሰብ ቁርኝቱ ከባድ ሆኖ ነው የምናየው። ስለዚህ ጭህታችንና ልክ በዚህ በተመሳሳይ ታሪክ ውስጥ ያለው ወገኖቻችን በእንደዛ አይነት ስሜት ውስጥ ያሉ ወደ ትዳር ቢገቡ ትዳሩን አሸንፈዋል ሆይ የሚል ጥያቄ መጣባቸዋል። ገና ሳይሞክሩት ማለት ነው። እሺ እንትኑን መፍትሄ የሚንለውንም ጥሩ በጣም አጠራር። እሺ እሺ፣ ከዚሁ አንጻር እንግዲህ ምናልባት ቶሎ ቶሎ እያልኩ ምናገር ፈልጋለሁ ባለታሪካችንና መሰል ከሆኑ ነገሮች ጋር እስኪ በሁለት ከፍዬ ልያቸው። እነዚህ የጭንቀት ምልክቶች የምንላቸው ነገሮች ማለት ነው፣ ወደ መፍትሄው እንዲያመጣን ሀሳባዊና ባህሪያዊ ምልክቶች የምንላቸው አሉ። ለምሳሌ አሁን ከዚህ ውስጥም እናውጣ ብንል አሉታዊ አስተሳሰቦች እነዚህ ሀሳባዊ ምልክቶች ናቸው። የጭንቀት አሉታዊ ለነገሮች ሁሉ አሉታዊ አስተሳሰብ፣ እነዚህን ደጋግሞ ማሰብ። አሉታዊ አስተሳሰብ በምንድን ነው? ትዳር ላይ አሉታዊ አስተሳሰብ አለ። ነገሮችን በአሸናፊነት የመወጣት ይሳካልኛል ብለው ከማሰብ ላይ አሉታዊ አስተሳሰብ አለ። ስለ ወሲብ ማሰብ አሉታዊ አስተሳሰብ አለ። እና ሌላው ደግሞ ይህን የጭንቀቱን ነገር እየቀደም ባሰብነው ቁጥር እያበድኩ ነው እንዲህ ብሎ ማሰብ፣ እንደዚህ አይነት የሀሳባዊ ምልክቶች አሉ። ሌላው ባህሪያዊ ምልክቶች ናቸው። ባህሪያዊ ምልክቶች ምንላቸው? ነገሮችን ከመጋፈጥ ይልቅ መሸሽ፣ አልችልም፣ አቅም የለኝም፣ አይሳካልኝም ብሎ ማሰብ፣ ከጭንቀት ለመገላገል መድኃኒቶችን መውሰድ። ለምን አሁን ስወጣ ሊጨንቀኝ ይችላል፣ ስለዚህ እንዳይጨንቀኝ ብሎ ቀድሞ መድኃኒቶችን መውሰድ፣ እነዚህ ምልክቶች ናቸው። መፍትሄውን አንድ ደቂቃ ብቻ ወስደን ደቂቃው አለቀ። በጣም ጥሩ። እንግዲህ ወደ መፍትሄው ስንመጣ ምንድን ነው የጭንቀት ምልክቶችን እነዚህ ለመጨነቅ ምክንያት የሆኑ ነገሮችን ለይተንና ዘርዝረን ካወጣን በኋላ ለማስወገድ እነዚህን አሁን ያነሳናቸውን አይነት ሀሳቦች እና ምልክቶችን እንዲጠፉ ብናደርግ ጭንቀት የምንለው ነገር የመጣ በዚህ ምክንያት ነው እንጂ ሌላ ነገር አይደለም። ጭንቀት የመጣ እነዚህ በምልክቶች ብለን አሁን ባነሳናቸው ምክንያቶች ነው። ስለዚህ እነዚህ ምልክቶች የሚወገዱበት ነገር ጥረት ብናደርግ ጭንቀት የሚባለው ነገር ከኛ ላይ ይጠፋል ማለት ነው። ስለዚህ የተረጋጋ ህይወት ይኖረናል፣ ሰላማዊ ህይወት ይኖረናል፣ ነገሮች ይሳኩልናል ብለን በአሸናፊነት መወጣት እንችላለን፣ ሰላማዊ ኑሮ እንኖራለን። እነዚህ ነገሮች ናቸው ወደ መፍትሄ የሚወስዱን። እሺ፣ የበለጡ ቀጣይ ነገሮቹንም እናነሳለን። አድማጮቼንም እዚሁ ጋር መንገድ የምፈልገው ነገር ምንድን ነው፣ ዛሬ ያው የባጭር ጽሁፍ አድርሳችሁናል። በጣም ብዙ አድማጮች ናችሁ። ካለው ሰዓት አንጻር እሱን ማቅረብ አንችልም። በቀጣይ ሳምንት፣ የአሁኑ ሳምንት ሳይሆን በቀጣይ ሳምንት እሱንም ጠቅለል አድርገን ይዘን የምንቀርብ ይሆናል። ለዚህ በጣም አድርገን ይቅርታ እንጠይቃለን። ሌላው ተያይዞ ማነሳው በቀጣዩ ሳምንት ይዘን የምንመጣው ከእሷ ለውጥና ከስነ ልቦና ሁለት ሳምንት ከስነ ልቦናው ገዛ በኋላ የመጣችውን ለውጥና ስለ ስፓይናል ቢፊዳ የዚህ ህመም መነሻ ምንድን ነው? ባህሪው ምንድን ነው? ምን አይነት ምልክቶች አሉት? ምን ያደርጋል? በውጤቱ ውስጥ ምን ይከሰታል? የሚለውንም ነገር በዝርዝር እንዲያስረዱን ከተቻለ እሷን ይከታተሉ የነበሩትን ዶክተር፣ ስፔሻል ዶክተር፣ ካልሆነም ደግሞ ሌሎችን ዶክተሮች ፈልገን እነሱንም እናቀርባለን። ለውጡ በጣም ልዩ ደስ የሚል ለውጥ ያመጣች ነው ባለታሪካችን። እሱንም ይዘን የምንቀርብ ነው የሚሆነው። እንደዚህ አይነት ታሪኮች ቢኖሯችሁና አማክራችሁን በጋራ ምክክር ለውጥ ለማምጣት እንስራ ብትሉ 0911 47 58 73 ማለፊያ መስመሩ ነው። ወይም ደግሞ 4 ኪሎ ግንፍሌ አካባቢ አፍቅራ ህንጻ ላይ 3ኛ ፎቅ ቢሮ ቁጥር 118 ላይ ታገኙናላችሁ። ጸጥታ ባለበት ነፋሻማው ህንጻ ላይ ታገኙናላችሁ። አብረን ምን ሰራ ይሆናል። በጣም ሰዓት ወስጃለሁ ቴዲዬ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።